አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን አላህ ያብዛላችሁ። ለቻናል አዲስ ሆናችሁ ሰብስክራይብ ብትሉን በመጫን ቤተሰብ ሆኑ ትችላላችሁ። እንዲሁም የደውል በተናችሁ ተጫናታላችሁ ለምንለቀው ቪዲዮ ቀጥታ እናንተ ጋር ይደርሳችኋል ማለት ነው። ለቻናል ደግሞ አዲስ ሆናችሁ ከዚህ በፊት የሰራኋቸው ከመቶ በላይ ቪዲዮዎች አሉ። በምፈልጋችሁ አይነትና ዋጋ መረስ ብላችሁ ቪዲዮዎችን ማየት ትችላላችሁ። ሰሞኑንም ያው አፓርታማዎች እና የተለያዩ አፓርታማዎች በተለያየ ዋጋ ያሳየናችሁ ነው። አብዛኞቻችሁ የየጉላችሁ የገዛችሁም አላችሁ። በጣም ተጠቃሚ ትርፋማ እንግዲህ እናንተ አግኝታችሁ ተመልካቾቻችን ነገ ከነገ ወዲያ ደግሞ አሁን በ200 በ400 የገዛችሁትን 951 ሚሊዮን ብር ስትሸጡ እኛንም ነገ ከነገ ወዲያ ስለምታመሰግኑን ያንን ነገር ነው የምንፈልገው። እናንተ እንድትጠቀሙ ነው፣ ከመረጃው ተጠቃሚ እንድትሆኑ ነው የምንፈልገው። አብዛኞቻችሁ አሁን መናገር የምንፈልገው ነገር ኢንቨስት አድርጉበት። ብር አታስቀምጡ ባንክ ላይ። ብዙ ጊዜ እናገረዋለሁ፣ ብር ባንክ ላይ ከተቀመጠ ዝም ብሎ ከተቀመጠ ቫልዩለስ ነው፣ ጥቅም የለውም ማለት ነው። ጥቅሙ ዜሮ እየሆነ ነው የሚሄደው፣ ዲፕሪሲሽን እያደረገ ነው ማለት ነው። አሁን ላይ ስፔሻሊ አሁን ላይ በጣም ዋጋው እየወረደ ነው ያለው። ቤት ላይ ቦታ ላይ አክሲዮን ላይ አድርጉት። በእርግጠኝነት ከዓመት ከስድስት ወር በኋላ በጣም ብዙ መቶ ሺህ ብሮችን እያተረፋችሁ እንገኛለን። ምክንያቱም 950 ሺህ ብር 1 ሚሊዮን 500 ሺህ ብር ያቀረባቸው አፓርታማዎች ግንባታ የተጀመሩ መጀመሪያ ሲጀምሩ 300 ሺህ ብር 400 ሺህ ብር ነበር። ከተወሰኑ ወራቶች ከግንባታ በኋላ 950 1.5 የተሸጡ ይገኛሉ ማለት ነው። የዚህ ተጠቃሚ እንድትሆኑ ቀን ማታ እየሰራን እንገኛለን። እንደተለመደው ቪዲዮውን ላይክ ሼር አድርጉት በተለያዩ ግሩፖች ላይ። ቤተሰቦች ቀጥታ ለዛሬ ይዘን ወደ መጣንላችሁ ኮንዶሚኒየም ቤት ይዘናችሁ እንሄዳለን። ይሄ በምስሉ ላይ እንደምትመለከቱት ያለው ጂ ፕላስ ዋን ላይ ያለ መኖሪያ ቤት ነው። በዊቷ በአፍሪካ መዲና በአዲስ አበባ ላይ ያለ መኖሪያ ቤት ነው። በብርጭቆ ብሎክ 98 ላይ ያለ ኮንዶሚኒየም ነው። ብሎክ 98 በብርጭቆ ክፍለ ከተማ ላይ ያለ ኮንዶሚኒየም ነው። በብሎክ 98 ነው። ባለ ሁለት መኝታ ኮንዶሚኒየም ነው የተመለከታችሁ ያላችሁት። ሙሉ ነገሩ የተሰራ ነው። በነገራችን ላይ ጅብሰም ሁሉ ነገር ተሰራርቷል። ቀለም ብቻ ነው የሚፈልገው። በምስሉ ላይ እንደምትመለከቱት ቀለሙ ያው እድሳት ይፈልጋል ቤቱ። ከቀለም ውጪ በርም ሁሉም ነገር እንደምታዩት ነው፣ በበቂ ሁኔታ የተሰራ ነው። ሁሉም ነገር ኳሊቲውም እንደምታዩት ነው። ከቀለም ውጪ የሚያስፈልገው ወጪ የለም ለቤቱ። ይህ የምትመለከቱት ኮንዶሚኒየም 2.2 ነው እየተባለ ያለው ጂ ፕላስ ዋን ላይ ነው። በጣም ሀሪፍ ቦታ ላይ ነው ያለው ሳይቱ፣ 98 ብሎክ ላይ ነው ያለው። እንግዲህ ይህንን የምትፈልጉ ደግሞ ደውላችሁ በዚህ ስልክ ቁጥር መግዛት ትችላላችሁ። እንዲሁም ደግሞ ሌላ ከዚህ የተሻለ አማራጮችም አሉን። በነገራችን ላይ አዲስ አበባም ወሎ ላይም በተለያዩ አካባቢዎች ላይ ይሄድ እያሳየናችሁ ነው፣ የተለያዩ መረጃዎች እያሳየናችሁ ነው። ከምትሰሙት መረጃ በተጨማሪ ደግሞ ሞር ሰዎቹ መሸጥ የሚፈልጉትም እኛ ጋር በቅርበት እየመጡ የሚያናግሩን አሉና ፕሊስ ደውሉልን። ያው ቤት ይፈልጋችሁ ጥሩ ቤት እናጋዛችኋለን እንላለን። እስክሪን ላይ በምታየው ስልክ ማንኛውንም ቤት መረጃ ማግኘት ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። September we met, I could tell by your smile. You hadn't been with a good girl like me in a while. Yeah, you were impressed, couldn't leave me alone. Text me every time that you pick up the phone. And I had control in the driver's seat, but my hands are slipping off the wheel. Now the tables have turned.